የመስቀል ደመራ መዓል እሴቱን ጠብቆ በአማረ ሁኔታ ለማክበር በቂ ዝግጅት መደረጉ ተገለጸ። መስቀል አደባባይን የማጽዳት ዘመቻ ተካሂዷል። ሄዝቦላ ከፍተኛ የጦር አዛዡ መገደላቸውን አረጋገጠ። ተናስተልኝ ከቀኑ 6 ሰዓት ሆኗል። ዜና እናሰማለን። በላይ በቀለ ነኝ። አምባሳደር ታዬ አጽቀሥላሴ ከአሜሪካ ውጭ ጉዳይ ሚኒስቴር የአፍሪካ ጉዳይ ረዳት ሚኒስትር ጋር ተወያዩ። በኒውዮርክ እየተካሄደ ከሚገኘው 79ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጎን ለጎን የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከአሜሪካ ውጭ ጉዳይ ሚኒስቴር የአፍሪካ ጉዳይ ረዳት ሚኒስትር ሞሊ ፊ ጋር በጋራ ጉዳዮች ዙሪያ ተወያይተዋል። አምባሳደር ታዬ ኢትዮጵያ በአፍሪካ ቀንድ ዘላቂ ሰላምና መረጋጋት እንዲሰፍን እያደረገች ያለውን ጥረት ለረዳት ሚኒስትሯ ገልጸውላቸዋል። ሚኒስትሩ በሶማሊያ በቀጣይ የሚኖረው የኃይል ስምሪት ተግባራዊ ከመደረጉ አስቀድሞ የስምሪቱ ማዕቀፍ በጥንቃቄ መሰራት እንዳለበት ተናግረዋል። የአፍሪካ ጉዳዮች ረዳት ሚኒስትር ሞሊ ፊ በበኩላቸው አሜሪካም ሽብርተኝነትን በመዋጋትና አጠቃላይ በቀጠናው ሰላምና መረጋጋት እንዲሰፍን ከኢትዮጵያ ጋር በትብብር መስራቷን እንደምትቀጥል አረጋግጠዋል። ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ቅድስት ቤተ ክርስቲያናችን ይህን በዓል ስታከብር የአደባባይ በዓል ነው። ብቻዋን አይደለም የምታከብረው። ዘር ቀለም ሳንለይ ሁሉም ሰው ተሰባስቦ ነው የሚያከብረው እና ፍቅርን አንድነትን የሚያጠናክር በዓል ነው። መታረቅን እየፈለጉ አንድነት ሰላምን እየፈለጉ እየተዋደዱ እየተፋቀሩ ሊያከብሩት የሚገባ በዓል ቢኖር ዋናው መስቀል ነው። መስከረም ርዕሰ አውደ ዓመት ላይ እርቅና ሰላም ተገናኙ ይላሉ። ፍቅር አንድነት የሚገኝበት ነው። ምን ያደርጋሉ? ይስማማሉ። ደመራው የአንድነትም የህብረትም ምሳሌ ነው። አንድነት እንዲኖረን እንድንተሳሰብ፣ እንድንፋቀር፣ መንፈሳዊ አንድነት ጭምር እንዲኖረን ነው የሚያደርገው። አንድነትን የሚያጠናክር የኢትዮጵያ ሀገራችንን ለዓለም የሚያስተዋውቅ በዓል ነው። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። መልካም በዓል። መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን። የመስቀል ደመራ በዓል ከኢትዮጵያውያን ባሻገር በርካታ የውጭ ጎብኚዎች የሚታደሙበት ክብረ በዓል ነው። በበዓሉ የሚገኙ ቱሪስቶች ሃይማኖታዊ ስርዓቱ፣ የችቦ ማብራትና ክንውን እንዲሁም ደግሞ አለባበስን ጨምሮ ሌሎች የማህበረሰቡ እሴቶች እጅግ አስደናቂ መሆናቸውን ያነሳሉ። ሰለሞን ከበደ ወደ ኋላ ተመልሶ ያለፉትን ዓመታት የመስቀል ደመራ በዓል ተሳታፊ ቱሪስቶችን አስተያየት ያስቃኘናል። የመስቀል ደመራ በዓል ከሃይማኖታዊ አስተምሮ ባሻገር የኢትዮጵያውያን አንድነት፣ መተባበርና አብሮነት የሚገለጽበት በዓል ነው። በዩኔስኮ ከተመዘገቡ የኢትዮጵያ የማይዳሰሱ ቅርሶች መካከልም ነው። ይህ የመስቀል ደመራ በዓል በተለይም ንግሥት እሌኒ መስቀሉን እንድታገኝ ያመላከታትን የደመራ ጢስ ለማሰብ በየዓመቱ የሚበራው ደመራ ከኢትዮጵያውያን ባለፈ ከመላው ዓለም የሚሰባሰቡ ቱሪስቶችን ቀልብ ለዓመታት ስቦ መቆየት ችሏል። ባለፉት ዓመታት በዓሉን የታደሙ ቱሪስቶች ይህ የመስቀል ደመራ በዓል ሥነ ሥርዓት ውብና የኢትዮጵያን ጥንታዊነት የሚያሳይ ነው ብለዋል። It feels like a real privilege to be here at such a time during the Meskel celebrations. በመስቀል በዓል ላይ በመገኘቴ ትልቅ ክብር ነው የተሰማኝ። እንዴት አድርጌ እንደምገልጾ አላቅም። እጅግ አስደናቂ ነው። ይህንን ያህል ህዝብ በአንድ ቦታ ለሃይማኖታዊ በዓል ተሰብስቦ ተመልክቼ አላቅም። ይህ ክብረ በዓል ልዩ ነው። ኢትዮጵያም ልዩ ሀገር ናት። በዓሉን ከምንም ነገር ጋር ላወዳድር አልችልም። በጣም ውብና የተለየ ነው። I'm from Nigeria and this is my third time of visiting Ethiopia.
የመጣሁት ከናይጄሪያ ነው። ኢትዮጵያን ስጎበኝም የመጀመሪያዬ ነው። እንዲህ አይነት በቀለማት የደመቀና የተዋበ ክብረ በዓል ስሳተፍም የመጀመሪያዬ ነው ማለት ይችላል። ይህን ያህል በአንድ ላይ ሆኖ ማክበሩ አስገራሚ ነው። ሰዎች በዓሉ ላይ ተሳታፊ በመሆናቸው ፊታቸው ላይ የሚነበበው ደስታ ይደምቃል። የመስቀል ደመራ በዓል በጣም ማራኪ ነው። የተለየ ክብረ በዓል ነው። ኦርቶዶክስ የመስቀሉ መገኘት አስተምሮ አንድ ነው። አከባበሩ ግን ይለያያል። በኢትዮጵያ ያለው አከባበር ደግሞ በጣም የተለየና መሳጭ ነው። ይህ የዓለም ኦርቶዶክሳውያን ሁሉ ሀብት እንደሆነ አስባለሁ። ቱሪስቶቹ በሀገራቸውም ሆነ በተዘዋወሩባቸው ሌሎች ሀገራት እንዲህ የደመቀ ሃይማኖትን፣ ባህልንና መተሳሰርን የሚያንጸባርቅ ክብረ በዓል እንዳላዩም ይገልጻሉ። የዚህ ክብረ በዓል ተሳታፊ በመሆናቸው ደስተኛ እንደሆኑም ነው የሚያነሱት። I can say I've never seen anything like it in the United States. በአሜሪካ ይህንን የመሰለ በዓል አይቻላቅ። እጅግ ያስገረመኝ ሰዎች ከተለያዩ አካባቢዎች በዓሉ ለማክበር መሰባሰባቸውና አብረው ማክበራቸው ነው። የእምነት ስነ ስርዓታቸው የተለየ ነው። በሀገራችን የተለያዩ ክብረ በዓላት አሉ። ነገር ግን ይህንን መሰል ድባብ አይስተዋልም። Today I come from Moscow, from Russia. ከሩሲያ ሞስኮ ከተማ ይህንን ክብረ በዓል በፎቶ ለማስቀረት ነው የመጣሁት። ስለ መስቀል ደመራ በዓል ብዙ አንብቤያለሁ። የኦርቶዶክስ ቤተ ክርስቲያን በዓለም ላይ ካሏት ድንቅ ክብረ በዓሎች አንዱ ነው ለማለት እችላለሁ። ለዛም ነው የመጣሁት። ኢትዮጵያ ይህንን መሰል በዓል ስላላት እድለኛ ነች። በሩሲያም ይህንን ለማየት ምኞቴ ነው። I just want to say that I am really really happy to be here. I mean, this is crazy. እዚህ በመገኘቴ እጅግ ደስተኛ ነኝ። በዓሉ ለኢትዮጵያውያን ትልቅ ቦታ እንዳለው ተረድቻለሁ። ብዙዎች ተገኝተው ለመመልከት ያልቻሉትን ክብረ በዓል በማየቴም እድለኛ ነኝ። ኢትዮጵያ የማይዳሰሱ ቅርሶቿን በመጠበቅ ለቀጣዩ ትውልድ ማስተላለፍ እንደሚኖርባትም ነው ቱሪስቶቹ መልእክታቸውን ያስተላለፉት። በዘንድሮውም የመስቀል ደመራ በዓል ከተለያዩ የዓለማችን ሀገራት የተወጣጡ ቱሪስቶች ይህን ድንቅ ክብረ በዓል እንደሚታደሙ ይጠበቃል። ለኩሉ ዓለም መሰረተ ቤተ ክርስቲያን። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ቅዱስ ቤተ ክርስቲያናችን ይህን በዓል ስታከብር የአደባባይ በዓል ነው። ብቻዋን አይደለም የምታከብረው። ዘር ቀለም ሳንለይ ሁሉም ሰው ተሰባስቦ ነው የሚያከብረው እና ፍቅርን አንድነትን የሚያጠናክር በዓል ነው። መታረቅን እየፈለጉ አንድነት ሰላምን እየፈለጉ እየተዋደዱ እየተፋቀሩ ሊያከብሩት የሚገባ በዓል ቢኖር ዋናው መስቀል ነው። መስከረም ርዕሰ አውዳመት ላይ እርቅና ሰላም ተገናኙ ይላሉ። ፍቅር አንድነት የሚገኝበት ነው። ምን ያረጋሉ? ይስማማሉ። ደመራው የአንድነትም የህብረትም ምሳሌ ነው። አንድነት እንዲኖረን እንድንተሳሰብ እንድንፋቀር መንፈሳዊ አንድነት ጭምር እንዲኖረን ነው የሚያደርገው። አንድነትን የሚያጠናክር የኢትዮጵያ ሀገራችንን ለዓለም የሚያስተዋውቅ በዓል ነው። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። መልካም በዓል። መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን። የመስቀል ደመራ በዓል እሴቱን ጠብቆ በአማራ ሁኔታ ለማክበር በቂ ዝግጅት መደረጉ ተገለጠ። በመዲናዋ የደመራ በዓል በድምቀት የሚከበርበት የመስቀል አደባባይን የማጽዳት ዘመቻ ተካሂዷል። ዝርዝሩን ዘአማኑኤል መንግስቱ አዘጋጅቶታል። የአዲስ አበባ ከተማ አስተዳደር ከተለያዩ ክፍለ ከተማ ከተውጣጡ የህብረተሰብ ክፍሎችና የሃይማኖት ተከታዮች ጋር በመሆን በመዲናዋ የመስቀል ደመራ በዓል በድምቀት የሚከበርበትን የመስቀል አደባባይና አካባቢውን የማጽዳት ዘመቻ አካሂዷል። የጽዳት ዘመቻውን ያስጀመሩት በብልጽግና ፓርቲ የአዲስ አበባ ቅርንጫፍ ጽህፈት ቤት ኃላፊ ሞገስ ባልቻ በዓሉ እሴቱና ትውፊቱን ጠብቆ በአማረና በደመቀ መልኩ በሰላም እንዲከበር የከተማ አስተዳደሩ በጸጥታው ዙሪያ ከከተማዋ ነዋሪዎች ጋር፣ ከጸጥታ አካላት ጋር እንዲሁም ከሃይማኖት ተቋማት ጋር የቅድመ ዝግጅት ስራዎችን አጠናቋል ብለዋል። እንደ ወትሮው ሁሉ ይህን የህዝብ አደባባይ በአደባባይ የሚከበረውን ትልቅ በዓላት ሰላማዊ ደማቅ በሆነ መልኩ ለማከናወን በቂ የቅድመ ዝግጅት ስራዎች ሲከናወኑ ቆይቷል።
ኢትዮጵያውያን አብሮነታቸውንና አንድነታቸውን ከሚያንጸባርቁባቸው ባህልና እሴቶች መካከል በተለያዩ ባህላት ወቅት የሚያሳዩአቸው የመተጋገዝና የመከባበር እሴቶች በመሆናቸው ይህም የጽዳት ዘመቻ የዚሁ አንዱ ማሳያ ነውም ተብሏል። መስቀል ደመራን በዓል ምክንያት በማድረግ በዚህ ማለዳ ይህንን ቦታ ለማጽዳት ተገኝተናል። በዚህ ስፍራ ላይ ሁሉም ሃይማኖቶች በዚህ ስፍራ ተገኝተዋል። ወደዚህ የመጡበት ዋናው ሁለት ዓላማዎች ናቸው። ሁሉም ሃይማኖቶች ወደዚህ የመጡት አንደኛ ኢትዮጵያውያን እርስ በርሳቸው ወንድማማቾች ስለሆኑ የአንዱ ደስታ፣ የአንዱ በዓል፣ የአንዱ በዓል በሚከበርበት ሰዓት በቦታ ተገኝተው መልካም ምኞቶቻቸውን ለመግለጽ ታስቦ ነው። በዚህ ስፍራ ላይ ሌሎችም እምነቶች የተገኙት ልክ የኛን በዓል እንደዚህ በሰላም እንድናከብር ያገዙን እንዳሉት ሁሉ በዓላቸውን በሰላም እንዲያከብሩ ማገዝ እንደሚገባን መርሳት የለብንም። ይህን በዓል እኛ አክብረንበት አገልግሎታችን ስንጨርስ ሌሎች ወገኖቻችን ለማክበር የሚመጡበት ስለሆነ እንደዚህ የኛ በዓላችን ስናጠናቀቅ ለሌሎቹ እንደገና ማዘጋጀት መቻል ይኖርብናል፣ ማጽዳት ይኖርብናል። ይሄ ትብብርና አንድነት ተጠናክሮ እንዲቀጥል የሚያስፈልገውን ዋጋ ሁሉ መክፈል ይኖርብናል። ይሄ ማለት እንግዲህ እንደሚታየው ከኋላችሁ ከኋላዬ እንደምታዩ አስቀድሞ ከተማ አስተዳደሩ አካባቢውን ውቡና ጽዱ አድርጎታል። ነገር ግን ዋናው መልእክቱ ኮንቴክቱ እዚህ ቦታ ሁሉም ቤተ እምነትና የፖለቲካ አካላት የመጡበት አመለካከት አንድ ሆነው የጥላቻን፣ የዘረኝነትን፣ የጎጠኝነትን፣ የመለያየትን መንፈስ ከአእምሯችን ውስጥ ለመጥረግ ነው። በጽዳት ዘመቻው የተሳተፉ አካላት ሃይማኖት፣ ዘር፣ ቀለም ሳንለይ የመስቀል ደመራ በዓልን ጨምሮ ሌሎችም የአደባባይ በዓላት በሰላም እንዲጠናቀቁ የበኩላቸውን እንደሚወጡ ተናግረዋል። በዓላቶችን በጋራ እናከብራለን። የሙስሊም በዓል በሚሆንበት ሰዓት እነሱ ከእኛ ጋር ያከብራሉ፣ እኛ ደግሞ የክርስቲያኖች በዓል በሚሆንበት ሰዓት ደግሞ ከእነሱ ጋር በጋራ በመሆን ሰላምና ጸጥታውን በጠበቀ መንገድ እናከብራለን። ሃይማኖት ሳንመርጥ በጋራ ማለት ነው። ለሀገራችን ሰላም ባህሉ በሰላም እንዲጠናቀቅና የጋራችን ያለንን በጋራ ለመስራት ነው ወደዚህ የመጣ ነው። ከምንም ነገር በላይ ተደሰትኩበት ነገር እኛ በሀገራችን የመውሊድ በዓል፣ የደልፈጢር በዓል፣ የመስቀል በዓል፣ የፋሲካ በዓል የሁሉም ኢትዮጵያኖች በዓል እንጂ በሃይማኖት የተለየ ነገር የለንም። ሁሉንም ሰዎች ተገኝተዋል። ሙስሊም እህቶቻችን ወንድሞቻችን ተገኝተው እኛን ሁሉ በጽዳት እየረዱ ነው ያየናቸው። ይህ ኢትዮጵያዊ ሲወርድ ሲዋረድ የመጣ እግዚአብሔር ከላይ የሰጠን ጸጋ ነውና ደስ ይለኛል፣ ደስ ብሎኛል። በመዲናዋ ከ2300 በላይ የመስቀል ደመራ በሚለኮሱባቸው ቦታዎችና አካባቢዎች ህብረተሰቡ ከሰላምና ጸጥታ አካላት ጋር በመሆን በዓሉ በሰላም እንዲጠናቀቅ የድርሻውን እንዲወጣ መስተዳድሩ ጥሪውን አቅርቧል። የሴቶችና ማህበራዊ ጉዳይ ሚኒስትር ከቻይና ከፍተኛ ልዑካን ቡድን ጋር በበጎ ፈቃድ አገልግሎት ዙሪያ ተወያዩ። የሴቶችና ማህበራዊ ጉዳይ ሚኒስትር ኤርጎጌ ተስፋዬ ከቻይና የህብረተሰብ ምክትል ስራ የማዕከላዊ ኮሚቴ ዲፓርትመንት ልዑካን ጋር ተወያይተዋል። በውይይቱ የቻይና ኢንተርፕራይዞችና ባለሀብቶች በኢትዮጵያ ያላቸው ሚናና ሚኒስቴር መስሪያ ቤቱ ቀጣይነት ባለው መልኩ የወሰዳቸው የፖሊሲና የአስተዳደር እርምጃዎች ላይ እንዲሁም በቀጣይ የተሻለ መስራት በሚቻልባቸው ሁኔታዎች ላይ መክረዋል። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ኢትዮጵያና ቻይና በኢኮኖሚ በማህበራዊና ፖለቲካዊ ዘርፍ ለዓመታት የዘለቀ ግንኙነት እንዳላቸው አስታውሰዋል። More than 24 million Ethiopian young people have been participated. በኢትዮጵያ በ2016 በጀት ዓመት ከ24 ሚሊዮን በላይ ወጣቶች በበጎ ፈቃድ ስራ ላይ በመሳተፍ የአረጋውያን ቤት እድሳት፣ የደም ልገሳን ጨምሮ የተለያዩ ማህበራዊ አገልግሎቶች ላይ ተሳትፏል። በርካታ የቻይና ኩባንያዎች በተለያዩ መስኮች በኢትዮጵያ በመሰማራት ማህበራዊና ኢኮኖሚያዊ ጠቀሜታ እያስገኙ ነው። እናም የቻይና መንግስት እንዲሁም በኢትዮጵያ ያሉ የጤና ተቋማት በበጎ ፈቃድ አገልግሎት ላይ አስተዋጽኦአቸው የሚደነቅ ነው። ውይይቱ በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎችንም የሚደግፍ ነው። የቻይና ሲፒሲ የስራ ክፍል ምክትል ሚኒስትርና የልዑካን ቡድኑ መሪ ዶክተር ዛሆ ሺቶንግ በበኩላቸው የቻይና በጎ ፈቃደኞች ተመዝግበው አገልግሎት እንደሚሰጡ ተናግረዋል። እንደ ሪፖርተራችን ቶክሮች ዘገባም በጎ ፈቃደኞቹ በስፖርት፣ በጤና፣ በአካባቢ ጥበቃ እንዲሁም በሕግ ላይ ተሰማርተው አገልግሎት እየሰጡ ናቸው።
በቻይና በ2024 ከ236 ሚሊዮን በላይ የሚሆኑ በጎ ፈቃደኞች ባለም አቀፍ ጥራት ያላቸው ፕሮጀክቶችን በማስተዋወቅና ሙያዊ አገልግሎትን በመስጠት የተባበሩት መንግስታት ድርጅት 17ቱን የዘላቂ ልማት ግቦች ለማሳካት ድህነትን ለማጥፋት እየሰራ ነው። እናም የቻይና በጎ ፈቃደኞች በኢትዮጵያ መጥተው በውቀታቸው፣ በሙያቸው፣ በገንዘባቸው የሚቻላቸውን ሁሉ የበጎ ፈቃድ ስራን እየሰሩ ነው። ይህም የማህበረሰብ ችግርን ይፈታል። ቻይና በቀጣይም ከኢትዮጵያ ጋር የበጎ ፈቃድ አገልግሎት ስራዎችን እንደምትሰራ ቃል ገብታለች። በቴክኒክና ሙያ ስልጠና ኢንስቲትዩት በክረምት መርሃ ግብር ተሳታፊ የሆኑ ሰልጣኞች ችግር ፈቺ የቴክኖሎጂ ውጤቶችን እየሰሩ ናቸው። ከሰልጣኞች መካከል የነ ታምራት ዓለሙ ቡድን 16 የህል አይነቶችን የሚወቅ ማሽን እየሰሩ እንደሆነ ተገልጿል። መሐመድ ረሃመቶ ዝርዝሩን አዘጋጅቷል። የፌዴሪ ቴክኒክና ሙያ ስልጠና ኢንስቲትዩት በአዲሱ ሳቤ የቴክኒክና ሙያ ተቋማትን የቴክኖሎጂ መፍለቂያ ማዕከላት ለማድረግ እየሰራ እንደሚገኝ ተገልጿል። በዚህ መነሻነት ከመላ ሀገሪቱ የተወጣጡ የቴክኒክና ሙያ ሰልጣኞችን በክረምት መርሃ ግብር በማሰልጠን የተለያዩ የቴክኖሎጂ ውጤቶችን እንዲያለሙ እየተደረገ ይገኛል። በክረምቱ መርሃ ግብር ሰልጣኞች ከነበሩት መካከል 6 አባላት ያሉት የነስመኝ ታየው ቡድን ግብርናን የሚያዘመን ቴክኖሎጂ እየሰራ እንደሚገኝ ተገልጿልናል። ማልቲ ፐርፐስ ሚኒ ትራክተር ነው እየሰራን ያለ ነው። እዚህ የዛሬ አመት ነው የገባ ነው። ሶሊድወርክ ላይ ስልጠና ወስደናል። ሌሎቹ ደግሞ ዌልዲንግ ላይ ስልጠና ይወሰዱ አሉ። ቢዝነስን እንዴት ማስኬድ እንደሚቻል የሚያሳዩ ስልጠናዎች የተለያዩ ስልጠናዎችን ወስደናል። ይህንን ቴክኖሎጂ ለመስራት ያነሳሳቸውን ጉዳይ ስመኝ ትናገራለች። የገበሬዎች ልፋትን ሳይ ነው። ከዚህ በፊት ፓምፕ ሰርቻለሁ ለመስኖ የሚሆን ማለት ነው። ከዛ ደግሞ ማረሻው ቢሰራ ትንሽ ደግሞ ይቀንሳል የገበሬውን ልፋት በሚል ውስጥ የተፈጠረ ማለት ነው የመስራት ፍላጎት እና ከተማርኩት ትምህርት ጋርም የተወሰነ እንድሰራ አቅም ስለሚሆነኝ ፕሮጀክት ፕሮፖዝ ማድረግ ጀመር እና ሁሉም በእያለበት እንደዛ እየሞከረ የነበረ ነው። በሰመር ካምፕ ስንመጣ አንድ አይነት አይዲያ ያለን አንድ ላይ እንድንሆን ሲያደርጉን ለስድስት አንድ ላይ ሆነን ይሄንን ማልቲፐርፐስ ሚኒ ትራክተር ሰራን ማለት ነው። አነስተኛ ትራክተሩ ከውጭ ከሚመጣው እንደሚለይ ተገልጾልናል። ገበሬው በሚፈልገው ማረሻ ብቻ ፈልጋለሁ ካለ ይሄ ከኋላ ጎታችሁን እቃ መጫኛ አልፈልግም ካለ ለማረስ ብቻ ዋጋው ተሰርቶልን መውሰድ ይችላል። አይ ሁሉንም አክሰሰሪ 7% አካባቢ እንዲፈጽም ነው እኛ የፈለግነው። ማጨድ፣ መውቃት፣ ማረስ፣ እህል ማመላለስ፣ ወተር ፓምፕ ማድረግ እነዚህ ሁሉ እንዲሰራ ነው። ግን ቀንሱልኝና የሆነውን ፓርት ብቻ ፈልጋለሁ ካለም መውሰድ ይችላል። የቴክኖሎጂውን ጠቀሜታም ስመኝ ታስረዳለች። ጠቀሜታው በቀላል በትንሽ ሰዓት ብዙ ቦታ ማረስ ስለሚቻል እናም ደግሞ ብዙ ጉልበት ሳይፈስ ማረስ ስለሚቻል ብዙ መሬቶች ይሸፈናሉ፣ የገበሬውም ድካም ይቀንሳል፣ የሀገርም ኢኮኖሚ ላይ ትልቅ ኢምፓክት አለው ብዬ ነው የማስበው ማለት ነው። በፌዴሪ ቴክኒክና ሙያ ስልጠና ኢንስቲትዩት በክረምት መርሃ ግብር ሰልጣኞች የተሰሩ የቴክኖሎጂ ውጤቶች በቀጣይ በብዛት እየተመረቱ ለገበያ እንዲቀርቡ እንደሚደረግ ዳይሬክተሩ ዶክተር ብሩክ ከድር ገልጸዋል። ምርቶቹ ደግሞ የሚባዙ ናቸው። ለምሳሌ የሚኒ ትራክተር በተመለከተ ከውጭ ነው የምናስገባው። እዚህ ግን የተመረተው በእጅጉ የቀነሰ ኢምፖርትም ሰብስቲቲት ለማድረግ እድል የፈጠረ ነው። ስለዚህ እነዛ ከፕሮቶታይፕ ያለፉ ናቸው ማለት ነው። ከዚህ በፊት ለማስተማሪያ ፐርፐዝነት አሰልጣኝ ያዛቸውና አሰልጣኞች የሚሰሩትና የሚመረቁበት አይደለም። ይሄ ማለት የሚባዛ ነው፣ ወደ ማስ ፕሮዳክሽን የሚገባ ነው። ስለዚህ ከኢንዱስትሪው ፍላጎት ጋር በቀጥታ የተገናኙ ከማርኬቱ ጋር በቀጥታ የተገናኙ መሆናቸው ተረጋግጦ ነው ሰባዎቹ ቴክኖሎጂስቶች ስራቸውን እዚህ ደረጃ ያደረሱት ማለት ነው። መሰል የቴክኖሎጂ ውጤቶች በተለየ ትኩረት እየለሙ ይገኛሉ። ሂዝቦላህ ከፍተኛ የጦር አዛዡ መገደላቸውን አረጋገጠ።